የኔ አባት የኔ ዓለም ክረምት እኮ ይበርዳል አይደለም? ወደፊት ሀብታም ሲሆን ጃኬት ትገዛላለህ። እሺ ግን እርግጠኛ ነህ? ወስነሃል? አዎ ወስኛለሁ። ምን እያለ ነበር ይጠራታል ያልሽ? የኔ አበባ ምርኩዜ ግን ራስን ጠብቅ እሺ። ካልሆነ ግን አስቀምጠው ተታትና እሺ። ሁሌ እኮ ማታ አንተ ጠፋኛለህ። ከዛ ፈልጋለሁ። ክረምት እኮ በጣም እየበረደኝ ነው አባቴ። ምርኩዜ የኔ አበባ ምንድነው ያልከው? ምርኩዜ የኔ አባት ወይ ናፈኩ እንዴ? ናፈኩ እኮ ናፍቄያለሁ። እኔም ናፍቀኛል። ምርኩዜ አንተ ምርኩዜ አትበለኝ። እኔ እኮ አባቴ ብቻ ምርኩዝ ነኝ። አንተ ምርኩዜ አትበለኝ። ምርኩዜ ማለት አትችልም አይደለም አባቴ ወይ? እኔ አንተ ብቻ ምርኩዝ ነኝ። ለነገሩ ነው የሸንበቆ ምርኩዝ ነኝ። ምርኩዜ አትበለኝ አንተ። ምን አባቱ የኔ አበባ ምንድነው ያልከው? የኔ አበባ አትበለኝ አንተ የኔ አበባ አትበለኝ። አባዬው የኔ አበባ እያለ ነው። ተቆጣው። ማርያምን የኔ አበባ እያለኝ እኮ ነው። እሺ አባባ አልጠራት። እኔ እኮ አንቱን ሰላም ለማለት ነው የመጣሁት። አንተ አባቴን ሰላም ልትለው ነው እንዴ የመጣው? ና ሰላም በለው። እሱ እኮ እዚህ ብቻውን እኮ ነው የሚተኛው። ያሳዝናል እኮ እሱ። ና ሰላም በለው። ና ሰላም በለው አባቴን። ና ሰላም በለው። እሺ አባባ ይሄው ምርኩዜ በላት ብለውኛል። አንተ ግን አባቴን ታውቀዋለህ እንዴ? አዎ በደንብ። ማን እያለ ነው የሚጠራኝ? ምርኩዜ እኮ ነው ምርኩዝ። ግን ደግሞ እኔ አባቴ ምርኩዝ ነኝ። አባዬ እኮ በጣም ነው የሚወደኝ። ምን ጥያቄ ያለው? በደንብ ነዋ። አንቺም ከራስሽ በላይ ተወጃቸዋለሽ እኮ። ግን እኮ ክረምት ነው። ማታ ዝናብ ይጥላል። አባቴም በጣም ነው የሚበርደው። ጃኬት የለውም እኮ። ምን ችግር አለው? አዲስ እንገዛላችኋለና እስከዚያ እኔን ትሰጫችኋለሽ። እሺ እሰጠዋለሁ። ግን ስራ ምንድነው? አንተም ድንጋይ ፈላጭ ነህ እንዴ? እንዳባቴ እኔ እንኳን ባንከር ነኝ። ባይሆን ቡክ ትከፍችልኛለሽ። እሺ አሁን ይቺም ምርኩዜ። እውነት አንተ ጥሩ ሰው ነህ። እኔ አልበላም። አቤት አባዬ። በቃ አባዬ እየጠራኝ ነው፣ ልሄድ ነው። እሺ